ከኤሊያስ ጋር ለመጀመሪያ ጊዜ ተዋወቅነው ከዛሬ 20 አመት በፊት ገና በወጣትነት እድሜያችን ነበር። ከዚያም በኋላ በነበረን ቅርብ የሥራ ግንኙነት በአንድ ትውልድ ጅረት ውስጥ አብረን የፈሰስን የሞያ ጋሬ ብቻ ሳይሆን ወንድሜም ነበር። አቦጊዳ ሲነሳ ሸመን ድፍር ሲነሳ ኤሊያስ አብሮ አለመነሳት አይችልም። ኤሊያስ ለሚወደው ሙያ በቁመናው እንደ ሻማ ቀልጦ አለ ጊዜው አለ እድሜው የተቀጨ የሚያሳዝን ወጣት ነበር። ኤሊያስ የምትወደው አምላክህ አባታችን እግዚአብሔር ነፍስህን በቀኝ እንዲያኖርልን በፍጹም ልቤ እመኛለሁ። ወንድምህ ቴዎድሮስ ካሳሁን። አስቴር አወቀ ደግሞ እንደዚህ ብላ ከተባለት ነበር ለኤሊያስ፣ ኤሊያስ እግዚአብሔር ለኢትዮጵያ ሙዚቃ ስጦታ ለማበረከት ሲፈቅድ አንተም በኢትዮጵያ ምድር ፈጠረህ። እግዚአብሔርም ተልኮ በታላቅ ትጋትና ፍቅር በመፈጸሙ አይቶና ረክቶ ከርሱ ዘንድ ወስዶ የዘላለም ሕይወትና ሰላምን ሊሰጥህ ወደደ። እኔንም እንደ ብዙዎቹ የሙያ ቤተሰቦቼ እድሉን ሰጠኸኝ። በተካንከው ልዩ በሆነ ስጦታና ችሎታ ለአንድ ሙዚቃ የሚሰጠውን ጊዜና የፈጠራ ጥረት ሳይጎድልበት በትዕግስት በክብርና በፍቅር ማበረከት መቻሉን አስተማርከኝ። እኛ እዚህ በሕይወት ቆመን ሳንጠግብህ በአጭር ሕይወት ላጣንህ በጽኑ ላዘንን እግዚአብሔር መጽናናትን ይስጥ። እግዚአብሔር የዘላለሙን የሰላም ሕይወት ያወርስልን። አስቴር አወቀ በኢትዮጵያ ብሔራዊ ቲያትር የሽኝት ፕሮግራም ላይ ነው እንግዲህ ይህንን የከተበው ቴዲ አፍሮ። እኔ እንደው የምለው ምንድን ነው፣ ኤሊያስ መልካ ባይኖር ኖሮ ቴዲ አፍሮ ምናልባት የዚህን ያህል ስኬት ይኖረዋል ብዬም አላስብም። ምክንያትም አለኝ። ቴዲ አፍሮ የመጀመሪያ አልበሙን ሲሰራ፣ አቦጊዳን ሲሰራ ሙሉ በሙሉ ማለት ይቻላል ያቀናበረለት ኤሊያስ መልካ ነው። የቴዲን የሙዚቃ አረንጅመንት ሙሉ በሙሉ የሰራሁት እኔ ነኝ በማለት እንደውም ትንሽ በሰዓቱ ውዝግብ ተነስቶ ነበረ። እዚህ መጽሔቱ ላይ እንደምታዩት በሰዓቱ ሚኒሊክ የምትባለው መጽሔት የቴዲ አፍሮንና የኤሊያስ መልካን በሰዓቱ የነበረውን ውዝግብ ይዛወታ ነበረ። እንደውም ኤሊያስ ምን ብሏል እዛ ላይ፣ አስሩንም ዘፈኖች ብቻዬን ነው የሰራሁት፣ አንድ ዘፈን ነው አቦጊዳ ባንድ የሰራለት በማለት ፖስተሩ ላይ ፎቶ አለ፣ ካሴቱ ላይ ግን ስሜ ያልተጻፈም በማለት በሰዓቱ ከቴዲ አፍሮ ጋር ትንሽ ቅሬታ ውስጥ ገብተው ነበረ። በሰዓቱ እንደውም ኤሊያስ በቴዲ አፍሮ አዝኛለሁ በማለት አስተያየቱን ሰጥቶ ነበር። ነገር ግን ያው በጊዜ ተስማምተው ሁሉ ነገር ሰላም ወርዶ ነበረ። ለምንድን ነው ይህን ነገር እዚህ ጋር ይሄንን መጽሔት ማንሳት የፈለግኩት? ከነበሩት 11 ዘፈኖች እንግዲህ አስሩንም አሬንጅ ያደረገለት ያቀናበረለት ኤሊያስ መልካ ነው። ኤሊያስ መልካ ማለት እንግዲህ እንደዚህ አይነት ሰው ነበረ። የቴዲ አፍሮ አቦጊዳ አልበም የምታስታውሱት ከሆነ ቴዲ አፍሮን ቁጥር አንድ ላይ ያስቀምጠው ለስራው መሰረቱ ወይ ደግሞ ለዛሬ ማንነቱ ዋነኛ ቤዙ የመጀመሪያ ስራው አቦጊዳ ነው። አቦጊዳን ደግሞ ኤሊያስ መልካ ነው ማለት ይቻላል። ስለዚህ ኤሊያስ መልካ እንግዲህ ትልቅ የሆነ ባለውለታው ነው ማለት ነው። ትላንትና በነበረው እንግዲህ የሽኝት ፕሮግራም ላይ እጅግ በሚያሳዝን ሁኔታ ዘሪቱን አይታችኋታል። እንዲሁም ዘሪቱ የምትለው ምንድን ነው፣ አሁን ላለችበት ማንነቷ በተለይ ደግሞ በመንፈሳዊ ህይወቷ ስለ መጽሐፍ ቅዱስ የነገራት ኤሊያስ ነው በማለት ምስክርነቷንም ሰጥታለች። እጅግ እጅግ ማዝና የአንድ መዝሙር አቅርባለታለች ማለት ነው። እንደዚሁም ጓደኞቹ ምስክርነታቸውን ሰጥተዋል። ኤሊያስ እንግዲህ በ42 ዓመቱ ነው ከዚች ዓለም የተለየው። በጣም ገና ወጣት ነው እና ይሄ የፈጠራ ስራ በተለይ የስቱዲዮ ስራ በጣም ነው ደም የሚመጣው። ኤሊያስ ደግሞ ለገንዘብ የኖረ ሰው አልነበረም። በህመሙ ላይ እያለም ብዙ ስራዎች ይሰራ ነበረ፣ ብዙ አልበሞች ይሰራ ነበረ። እንደዚሁም ደግሞ አውታር የሚባለውን የሙዚቃ አፕሊኬሽን የትኛው ሙዚቀኛ ሙዚቃውን የሚሸጥበት አፕሊኬሽን
ኮፒራይቱ ተጠብቆ ማለት ነው ከኢትዮጵያ መንግስት ጋር ተባብሮ ከኢትዮጵያ ቴሌኮሙኒኬሽን ጋር ተባብሮ ለዚህ ያደረሰውና ዛሬ አርቲስቱ ያለምንም ችግር ሙዚቃውን እንዲሸጥ በአውታር አፕሊኬሽን ያደረገውና ለብዙ አመታት ከ6 አመት በላይ የለፋበት ስራው እዚህ ያድርሶ ፍሬውን አይቶት ነገር ግን መጨረሻውን ሳይኑ የተከጨው እና ኤሊያስ እንግዲህ ሁለ ገብ ነው ከምንም በላይ ጓደኞቹ እንደሚሉት ከሙዚቃው በላይ ማንነቱ ከሙዚቃው በላይ ደግነቱ ከሙዚቃው በላይ ሰውነቱ እንደሚበልጥ ነው የሚናገሩት በትላንቱ ቀብር ላይ እንግዲህ ያልተገኘ አርቲስት የለም የኢትዮጵያ ታዋቂ አርቲስቶች እኔ እንደው ዝም ብዬ ሳስበው ይሄ የኩላሊት በሽታ ብዙ የአዲስ አበባ ተከታታዮችም ጠይቃችሁኛል ወጣት አርቲስቱን እንደዚሁም ህዝባችንን እየጨረሰ ያለ በሽታ ነው እና ደግሞ የሚገርማችሁ ነገር ይሄ ዳያሊሲስ የሚባል ነገር ስለሱ ብዙ አንብብ ያለው እንደዚሁም ዳያሊሲስ ከሚያደርጉ ሰዎችም ሰምቻለሁ ያደክማል በጣም በጣም ነው ኢነርጂ የሚወስደው በጣም ነው የሚያደክመው የኩላሊት ደም ሙሉ ደማችሁን ነው እንግዲህ መታሳጥቡት በሳምንት 3ቴ እና ኤሊያስ ለአንድ አመት ያህል ይሄን ነገር አድርጓል በዛ ላይ ደግሞ ኩላሊት በሽታ ሲይዘን ለስኳር የመጋለጥ እድላችን በጣም ሰፊ ነውና በመጨረሻው ኤሊያስ ሊሞት ሲል 9 ቀን ሙሉ ዳያሊሲስ አላደረገምና ለምንድን ነው ያላደረገው ቢየዝም ቢሳስብ እንደውም ማነው ተዚያለኝ ሃይሌ ሩትስ ነውና ሃይሌ ሩትስ ምን ይል ነበር ኤሊያስ ከ50 አመት በላይ መኖር አልፈልግም የዚያን ያህል መኖር አያጓጓም ነበር ብሎ ለሰይፉ ባለፈው አስተያየቱ ሰጥቶ ነበርና ምንድነው ኤሊያስ ላይ ነው በራሴ ስታዘብ የነበረው ምንድነው በጣም ያለ እድሜው ብዙ ነገር ሰርቷል እንደሚመስለኝ ያው መልኩንም ስታዩት ያው ታቃላችሁ በዚህ ፕሮሰስ ውስጥ ያልፍ እንግዲህ መጨረሻ ላይ 9 ቀን አለመሰራቱ እንደሚሞትና አደጋ እንደሚደርስበት አውቆ አለማድረጉ ዳያሊሲሱን ራሱ አንድ የሚያሳየን ነገር ቢኖር ምንድነው ዳያሊሲሱ በጣም ስለሚያደክም ምናልባት እንግዲህ መጨረሻ ላይ መሰልቸትም ይሆናል ኖር ያለውኝም ከዚህ በላይም መኖርም አልፈልግም ማለት አንዳንድ ያለ አይደለ በጸጋ ሞትን መቀበል ለምን ያደክማል እኮ አለምም ታደክማለች እንደምታውቁት ካለበት የሥራ ጫና ካለበት ህመም አንጻር ከነበረበት ወጣትነቱ በዚህ ህመም ምክንያት እየተሰቃየ ያለውን ነገር ብዛት ስትመለከቱ ስቃዩን ሲመለከት ምናልባት በመጨረሻ ሰዓት ዋይናት በቃ ሞትም ቆረፍት ነው ብሎ ያሰበ ይመስለኛል ይሄ እኔ ግምት ነው ለምን እንደዛ ብሎ ባስብ 9 ቀን ሙሉ ዳያሊሲስ ሳያደርግ ያ ማለት ከሳምንት በላይ በ9 ቀን ውስጥ ቢያንስ 4 ነው ዳያሊሲስ የሚያደርጉ በሳምንት 3 ስለሆነ ማለት ነው እና ያ ይመስለኛል ኤሊያስን በመጨረሻ እንትን ያለው እንደኔ እምነት ሞት ሁለት አይነት ነው አንደኛው የቁም ሞት አለ ያ ማለት ምን ማለት ነው የሰው ልጅ የሚፈልገውን ነገር ሳያደርግ የሚኖረው ህይወት ማለት ነው ሁለተኛው ደግሞ ይሄ የፊዚካል ሞት አለ ሰውነታችን ሲሞት ስለዚህ ለኔ ኤሊያስ አልሞተም በነፍስ ያለ ኖሯል ስራው አኖሮታል የሚወደውን የሚያፈቅረውን ነገር ነው ሰርቶ ያለፈው ሲሞትም አይሞትም አልሞተም ለምን ስራው ህያው ነው በእኛ በኢትዮጵያ ውስጥ በኢትዮጵያን ህዝብ ውስጥ ለዘላለም ስለሚኖር ኤሊያስ በስራው ህያው ሆኗል ለኔ ኤሊያስ ሁሌም ይኖራል ሁሌም ነው በልቤ የሚኖረው በጣም በጣም ወደው ሰው ነው ደግሜ እንግዲህ እስከማገኝ ድረስ በሚቀጥለው ህይወት በእግዚአብሔር ቀኝ ሆነ እንደምስጠብቀኝ ባለሙሉ ተስፋ ነኝ በጣም ነው የምትወደህ ኢትዮጵያ በጣም ነው ኢትዮጵያ የምታመሰግነህ አደረክላት አትሞትም ያውነ ኤሊያስ ይሄንን ለምንላችሁ ነው መጣነው አመሰግናለሁኝ አዲስ አበባዎች ነን በያላችሁበት መልካም ሁሉ መኛለሁኝ ቻው